አሰላሙ አለይኩም ወራህመቱላሂ ወበረካቱ ዩስራይስ ፍባላለሁ ምሰራው በካሊግራፊና በሪዝን አርት ሙያ ላይ ነው ጥበብና ጥበበኞች ፕሮግራም ላይ እንግዳ ሆኜ ተጋብዣለሁ ያው ካሊግራፊ ማለት አረበኛም ሊሆን ይችላል እንግሊዘኛም ሊሆን ይችላል ጽሁፎች ነው እና ሪዝን አርት ደግሞ በሂፖክሲ የሚሰራ የአርት አይነት ነው እና አሁን እኔ ስሰራ ካሊግራፊ ያው ካሊግራፊ ብቻ ሳይሆን የሆነ የባክግራውንድ የብዙ አይነት የቶን ምናምን ስራለሁ ሪዝን አርትም ደግሞ የሂፖክሲ የሞልድ ምናምን ስራዎች አሉት እና እሱን ነው የምሰራው ለግርግዳ ሰዓቶች ለፍሬም አረቢክ ማርጌ ነው የምሰራው ካሊግራፊውን ከጀመርኩኝ ኦልሞስት 9 ወር ምናምን ይሆነኛል ሪዝን አርቱን ቢያንስ 3 ወር ይሆናል ካሊግራፊ ኢሳ አርት ስኩል ተምሬያለሁ እና የዊኬንድ ክላስ ነበር ዘይ ነበረው ሪዝን አርት ደግሞ ሱሙ ሪዝን አርት ተምሬያለሁ ግን ሞር ደግሞ በዩቲዩብ ምናምን በማየት ሞር አዳብሬዋለሁ ሰራው እንኳን ከድሮ ጀምሮ ነው ኢንተረስቱም ስለነበረ ከድሮ ጀምሮ ነበር ያው በወረቀት በመናምን ነበርም ሰራው ያው ያሳደግኩት ሄድኩኝ ወር ደሞ ክላስም ረድቶኛል ዩቲዩብን በማየት የተለያዩ ነገሮችን በማየትና ክሪኤቲቭ ነገሮች ስለሚመቹኝ ወር በቃ እንደዛ ያያየው አሳደግኩትና ያው በሰው ዘንድም ያው ተፈላጊነት ኖሮና በጎን በዙሪያ ያሉ ሰዎችም ወር ያበረታቱኝ ነበር ቶቼ ናቴም ናምን እንደም በጣም በቃ ብዙ ሰው አበረታቶኝ ያው በእነሱ ፍላጎት ያው የነሱ ምርዳታ ነው ሞር እንድገባበት ያደረገኝ እሺ አርት ማለት ለኔ ያው የሚሰማኝ ነገር የምገልጽበት ኢንጆይ ማረግበት በትርፍ ሰዓቴም በማንኛውም ታይም ላይ የምሰራው ኢንጆይ ማረግበት ነገር ነው አርት ለኔ ማለት በዙሬ ያሉ ሰዎች ሞር አበረታተው ነው ወደዚህ ሙያ እንድገባ ያረኩትና እኔ ልሰራበት አልነበረም ጀስት ኢንተረስቴ ስለሆነ ነበር መሰራይ ነበረው ከዛ ያው ያደር እንትን ያልኩት መጀመሪያ በወረቀት ምናምን ነበር መሰራውና ቀለም ምናምን ነው የምሸጠውና የከፈትኩኝ እሱን ሞር የተለማመድኩ ስመጣ ግርግዳም ላይ መሳል የጀመርኩኝ ከዛ ራሱ የገፋኝ ነው የመጣውና እንደዚህ ይሆናል ቢያስ ቢያነበረም ግን ሞር በቃ እና በሰውም ዘንድ ተወዳጅ ተቀባይነት ስላገኘ ገፍቼበት የሰራሁ ነው አሁን ላይ ስኪል ያው አንደኛ ነገር ኢንተረስት ይወስነዋል ፍላጎትም ያስፈልጋልና የገፋችሁ ዩቲዩብን በማየት ዋንኛው ነገር ዩቲዩብ ነው ያንን በማየት ና ፍላጎቱም ወሳኝነት አለው ና ይዳብራል ፕራክቲስ ከማረክ ና በትንሽ ነገር ነው የሚጀመረው ከትንሽ ስቴፕ ነው ወደ ትልቅ የሚሄደው ና ከትንሽ ተሞክሮ ነው ስለዚህ ባላችሁ ነገር መሞከር ቲክቶክ ላይ ኦንላይን ነው የምሰራው ስራዎችንም እዛው እየሰራው እዛው ነው የምለቀው ና በቲክቶክ ነው ኦርደር ምናምን ኢንስታግራም እና ቲክቶክ ላይ ነው ፕሮሞት ማረከው
ያው መጀመሪያ ላይ ፎንት ምናምን በደንብ አልጽፍም ነበር ያው እሱን እሱን ከዛ ነው ሰው ሲመክረኝ ምናምን በኮሜንት ምናምን ማስተካከል የጀመርኩት እና ቲክቶክ ላይ ለራሱ ብዙ አልቆየሁም ግን አሁን አሪፍ ተቀባይነት አግኝቻለሁ ኢንሻአላህ ከአሁን በኋላም ይኖራል ኢንሻአላህ አስራ ምናምን ሊሆን ይችላል በቁጥር ትዝ አይለኝም በብዛት ኦርደር ምናምን ሲኖር ነው የምሰራው በራሴም እሰራለሁ ግን ሞር ኦርደር ምናምን ሲኖር ነው የምሰራው ስራዎችን ማየት የምትፈልጉ ቲክቶክ ላይ ስራዎች አሉና ኦርደር ማድረግ የምትፈልጉ ደግሞ የኢንስታግራምም የቲክቶክም ዩዘር ኔም ያለ ኮንታክት አድርጉኝ። በዚህ ስራ ኢንሻአላህ አላህ ካለ ገፋበታለሁ ብያስባለሁ ያው ፍላጎቱም ስላለኝ ኢንሻአላህ ከዚህ በላይ እሰራለሁ ብያስባለሁና በዚህ ስራ ላይ ሰፖርት ብዙ ብዙ እዚህ ደረጃ እንድደርስ ከዚህ በላይ ኢንሻአላህ እንድደርስ ብዙ ሰፖርት ያደርጉኝ ሰዎች አሉ። እናቴ እህቶቼ ወንድሜ ሁሉ ማክስታጎቼ እንዳለ ጓደኞቼ ሁሉንም ለማመስገናቸው ፈልጋለሁ በእነሱም ግፊት ነውና እዚህ ላይ የደረስኩት አላህ ይርጀሳችሁን ይክፈላችሁላለሁ እና ዛሬ ለሚንበር ቲቪ የአርት በፔንቲንግ ልሰራላችሁ መጥቻለሁ እና አንድ ላይ እንስራ